ሰላም እንዴት ናችሁ? እንደምን ከረማችሁ? ሰላም ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ የምንገናኘው ያያችሁት ነው። ይሄንን ታያችኋል። የፈለጋችሁት አይነት ሹራብ፣ እሰከርቨ፣ አልጋ ልብስ ሁሉን አይነት የሚሰራ ነው። ተከታተሉ እና ወደ ስራ እየሄድን ነው። ተከታተሉኝ። ያያችሁ እዚህ ጋር አሁን ይሄንን ቀጥታ ሰንሰለት ተሰራለው። ታያችኋል። ሰንሰለት እየሰራው ነው። እንደፈለጋችሁት ነው። አሁን አያ ሰንሰለት 4 5 6 እቺ ለማሳየት ብቻ 7 8 9 10 11 12 13 14 15 16 17 18 19 አያ ሰንሰለት ሰራለው። እቺ ሳይዟን ለማሳየት ነው። እዛ እቺ ስኬሏን ይዝና ቀስ አድርገን እቺን እንጠልፋለን። እንደዚህ ጠልፈን ሳብ እናደርግና ወደዚህኛው ወደ ማስመሪያ ውስጥ እናደርጋለን። ታያችኋል። ማስመሪያ ውስጥ አሁንም የሚቀጥለው እንደገና ቀስ ብለን በዚህኛው እጃችን ይዛለን እንዳታመልጠን ሳብ አድርገን ይዘን አሁንም እቺን ታያችኋት። ያዛጋችሁ እንደዚህ ያጋችሁ አሁንም ሁለተኛ እቺን እንደ ሰንሰለት አድርጋችሁ ሳብ አድርጋችሁ መስጠት። አሁንም እቺን ወደ ውስጥ ማስገባት። አሁንም እቺ በዚህኛው እጃችሁ ሳብ ጠበቅ እንትላችሁ። አሁን ሶስተኛ ዙር እንደገና ሌላኛው ሰንሰለት ላይ እናደርግና ደግሞ እንደገና ልክ እንደ ሰንሰለት ገባ አድርገን አንድ ሰንሰለት ሰርተን እንዲጠብቅልን አሁንም ወደ ትኛው ነው ወደ ማስመሪያ ውስጥ ነው እናደርገው። እቺ ሳብ ትደረጋለች፣ ወጠረ ታደርጋታለች። አሁን ሶስተኛ እንደገና ሌላ ሰንሰለት ላይ እናስገባለን። እቺንም አሁንም ሳብ አድርገን እንደዚህ ውስጥ ወደ ውስጥ ታያችኋለች። አሁንም ሌላው እንደዚህ ያደረግን ሳብ እያደረግን ወደዚህ ውስጥ ቀስ አድርገን ሳብ እናደርጋለን። እንዳትልብን አንዳንዴ አትሳብ ቀስ አድርጋችሁ እዚህኛ ውስጥ እንደዚህ ውስጥ አሁንም እቺን እንደገና ሳብ ይደረግና አንድ ሰንሰለት ተሰራራ። አሁንም እቺም ሳብ ወደዚህ እቺኛ ውስጥ ስት ሌላ ሰንሰለት እንደገና ሰውነንም እንደገና እቺንም ታያችኋለች። እቺን ጨርሼ እንገናኛለን። ታያችኋል። አሁን ጨርሻለሁ። አስገባውን ክሩን እንደዚህ ናት። ጨርሻለሁ። አሁን ምን አደርጋለሁ? ማስመሪያ ውስጥ አውጣዋለሁ። ከማስመሪያው አውጥቼ አሁን እዚህ ጋር 10 ቆጥራለሁ። 1 2 3 4 5 6 7 8 9 10 አያ ሰንሰለት ብያቸዋለሁ። ለአያ ሰንሰለት 10 እናውጣና አሁን ምን እናደርጋለን? እዚህ ጋር ደግሞ 5 5 እንለያለን ማለት ነው። እዚህ ጋር 1 2 3 እቺ 5 ናት። ምን እናደርጋለን? በትንሽ ጣታችን ወይ በአውራ ጣታችን እቺን እንይዝና እቺኛዋ ደግሞ ፊት ለፊት ያለችው ምን እናደርጋለን? በኪሮሿ ቀስ ብለን ወደዚህኛው ውስጥ ወደዚህኛው ማለት ይታያችኋል። በኪሮሿ እቺ ቀሪዋን 5ቷን ቀስ እናደርግና ወዴት ነው የምንሄደው? ወደዚህኛው ቀስ በአውራ ጣታችን እናስገባና 5 ለይተና ብያችኋለሁ። ይሄ 5 የ10 ሰንሰለት 10 ብያችኋለሁ። ከዛ እንትን ብለን አስገብተናል። 5ቷን ወደዚህ 1 2 5ቷን ወደዚህ ነው እናደርገው። እዚህ ጋር 2 እስቲ 5 ፍሬ እዚህ ጋር 5 ፍሬ ናት። አሁን ምን እናደርጋለን? የቀረችዋን 5 ፍሬ ወደዚህኛው ውስጥ እቺኛዋን 5 ፍሬ ደግሞ ወደዚህኛው ውስጥ እናደርግና አሁን እቺ በአውራ ጣታችን እንይዝና እቺኛዋን ደግሞ በኪሮሻችን እንይዝና ወደዚህኛው ውስጥ አያችሁት? ወደዚህ እናስተላልፋለን። አሁን የቀረችው
አምስት ወደዚህ ናት። ከዛ ቀስረን እንትናችን ምንድን ነበር ክራችን ይዝና እናወጣታለን። እቺ ክራችን ጠልፈን ቀስ ብለን ለዚህ አገር መጥለፍ ነው በቃ መስራት። አያችሁት? ያ ጥብቅ እያደረግን አያችሁት? ጥብቅ። አሁን የቀረችው ደግሞ 5 እዚህ ጋር አንዷን ቀስ ብላችሁ በራሷ በረድፏ እንደዚህ ታያችሁት? በረድፏ ሳስታ እንዳመጣባት ውበት አይኖረውም። እቺም እንደዚህች ታያችኋለች። እቺም እንደዚህች አሁንም እቺ እንደዚህች ታያችኋለች። ስታይሏን 5 ወደዚህ ነች፣ 5 ወደዚህ ነች። ልክ እንደዚህ ማለት ነው። ልክ እንደዚህኛው ታያችኋል። ልክ እንደዚህኛው ደግሞ ስትጀምሩ በዚህ በኩል ከሆነ ሁሉ ጊዜ አንድ ወደ ላይ ከጀመራችሁ ሁሉንም ወደ ላይ ካላደረጋችሁ ምንም አይነት ውበት የለውም። ይሄኛው ወደዚህ ጎን ይሆናል፣ ያኛው ወደዚህኛው ጎን ይሆንላችኋል ማለት ነው። በሁለቱም መልበስ ይቻላል። ያው ይሄኛው በዚህ ከፈለጋችሁ በስከርቭ ከፈለጋችሁ ሹራብ ከፈለጋችሁ ደግሞ እንደዚህ አረሳሳጋችሁ አልጋ ልብስ በጣም የሚያምር ስራ ነው። ታያችኋል። ደግሞ ኮሜንት ጻፉልኝ፣ ሰብስክራይብ አድርጉኝ፣ ለጓደኞቻችሁ አስተዋውቁኝ። አሁን ደግሞ እንደገና ይዘን 5 እንለይና 5 10 1 2 እስነሰተጋችሁ 2 3 4 5 ታያችኋል። አሁንም የቀረች እቺ 5 አለች። እንደገና እሷን ዞር አድርገን እንለያታለን። 1 2 3 4 5 አምስታችን እንለይና አሁን እቺንም በአውራጣታችን መሀል ላይ አያችሁ፣ ልክ እንደዚች መሀል ላይ ይገባል። ያው እንደዚህ እንዳትሸወዱ መሀል ላይ ነው የሚገባው 5ኛው። ከዛ እቺን እንደገና እንደዚህ እናወጣና አሁንም እንጠልፍና አንጠልፍም እንደዚህ እናስገባና እቺን ጥብቅ። አሁን ሁለተኛውንም እንደዚህ ጥብቅ። እቺም ቀላል ስራ እንደሚስማማችሁ ተስፋ አድርጋለሁ። ጥብቅ እያደረጋችሁ ያው ታያችኋል። አሁንም እቺ የቀረችዋን ደግሞ እዚህ ጋር ቀስ አድርጋችሁ እንደገና እቺን ያው ታያችኋለች። አሁን ያሳያችሁ አጀማመሩ ነው አለ። በትልቁ ላሳያችሁ እንግዲህ ነግራችኋለሁ። ሰንሰለት ተሰርቶ ከዛ እንዴት አድርጎ እንደሚገባ ሳይቻችኋለሁ። አዎ አሁን ደግሞ እዚህኛው ላይ ደግሞ ላሳያችሁ። አሁን ጨርሰናል ማለት ነው። ልክ እንደጨረስን እቺን እንይዝና ወደዚህ እናዞርና የነምንሄደው ሰንሰለታችንን ይዘን ያው ሰንሰለታችንን እንይዝና መሳብ ብቻ የሚጠበቅበት በቃ ወደዚህ አገር መሳብ ማስገባት እንደዚህ ማስገባት ይጠበቅ እንደዚህ ስለዞርብኝ ታያችሁ። ከዛችኛው እንደገና እዚችኛው ውስጥ ቀስ አድርጋችሁ ሳባላችሁ ያዝ ቁጥራቁትና ታያችኋል። አሁንም ስቲጋውን 10 ብያችኋለሁ። 10ን ቆጥራችሁ እንደዚህ ሳብ ተረጉና እዚች ውስጥ ያው እዚችኛው ውስጥ አሁንም እቺ እንደገና ለዛጋችሁ 2 ብያችኋለሁ። አንድ ሰሰሱና እንዳይለቅባችሁ በኋላ ይፈታል። አሁንም አንድ ሰንሰለት ተረጉና እንደዚህ አንድ ሰንሰለት አያችሁት ማስገባት። አሁን እቺኛውንም አንድ ሰንሰለት አንቺንም ውስጥ መስጠት አንቺንም አንድ ሰንሰለት እዚህ መስጠት ለዚህ እንደሚገባችሁ ተስፋ አደርጋለሁ። ሰንሰለት ይደረጋል። የፈለጋችሁትን 40 ሰንሰለት ሆነ 40 ሰንሰለት ተሰራላችሁ። ከዛ ስንት ይሆናል? አያ ነው የሚሆነው ማለት ነው።
40 ከፈለጋችሁ ደግሞ ከፈለጋችሁ 10 ያርጋችሁ 5ቱን ለብቻ አርጋችሁ 5ቱን ከላይ 5ቱን ከታች አያም ከሆነ ደግሞ ከፈለጋችሁ 40 ሌላ ሞር ከመጨመራለሁ ከፈለጋችሁ ደግሞ ለዛ ጨምራችሁ አስተካከል ብቻ ነው። በቃ እንትኑን እኩል መሆን ያለበት የኤክስ የሚሰራው በቃ የተረፈ እንትን አይላችሁ። ሌላ አንድ ትልቅ ትንሽ ከሆነ ውበት የለውም እንትን አያምርም እንትኑ ስራው። እቺ ሳብ ለማድረግ ሞክሩ። ከላይ ጠመጠምም በቃ ለየጋችሁ እዚች ውስጥ ማለት ነው። አይቻል መስርታ ውስጥ መስመሪያ ውስጥ እዚች ውስጥ ተይቻል አሁን እዚህ ውስጥ ያስገቡ እኩል የራሱን ካለቀ በኋላ እቺን ተማስ ነው። በቃ ልጨርስና እንገናኝ ይሻላችኋል። ሲናው ተያችኋል። በቃ ጨረስኩኝ። እቺ የመጨረሻዋ ነች። ይኸው የቻት ጥብቅ ታደርጉና ከዛ ወሎንም ይወጣል። አይቻት ስትወጣ ታስወጡና እኩል በዚህ መደዳ ያለውን እኩል ትይዛላችሁ። ይታያችኋል። እንዳያመልጣችሁ ተጠንቀቁ። ከዛችን አንድ እቺን እኩል ቆጥራችሁ የየራሱን ታያችኋል። እዚህኛው እዚህ ነው፣ እዚህኛው እዚህ ነው። ከዛ እኩል የየራሱ ቆጥራችሁ ታስተካክላላችሁ። በቃ አምስቱን ቁጭ ማለት በቃ እኩል የራሱ ታያችኋል። ያው 5 በዚህ ብያችኋለሁ። እቺኛው ያው እንደዚች 5 እዚች ብያችኋለሁ አለ። እቺኛዋን በአውራ ጣታችሁ ታስገቡና እንደዚህ ይዛችሁ እቺ ከታች አድርጋችሁ እንደዚች በኪሎሻው ለዚህ ማስወጣት ነው። ያው ትወጣለች እዚች ጋር ያው ለላይናት እቺ ከዛ እንደገና እንታረጋላችሁ። እቺኛው ሹልከቻ ያያችኋት ሹልከች እንደዚህ አጋችሁ እንደምን ብላችሁ አንድ ላይ ሰብስባችሁ አስቀምጡ። ከዛ እቺኛዋን እስቱና ያው እነዚህ እስራችሁ ቀምሱት። በጣም ቀላል ስራ ነው። ይቻላል። እንደዚህ እንደገና አዙሪያታለሁ እንዴ? አዙሪያት ነው። በቃ ሶሪ እኛ ዞራለች መሰለኝ። ዞራለች እንዴ? አዞረች። ኦኬ እዛችን እንደዚህ አሁንም እንደዚህ እኩል ታደርጉና አሁን በራሱ እች ያው ወደዚች ነች። ምንም ወደዛ ወደዚህ መሆን የለበትም። ወደዚች ነች። እዛ እኩል ራሱን ትቆጥሩና በራሱ ሳይዝ ይገባል። እንደዚህ ወደ ውስጥ እቺን ወደ ላይ ታደርጋላችሁ። እንደዚች ኤክስ ይሆናል። ታያችኋል። እዛ ብላችሁ ከታችሁ ታዘጋጃላችሁ። እቺን እንደዚህ ያው ቺታውን ተደርባብኛል። እንደዚህ መነጠል ነው። ከዛችን ወደ ስንስች ታያችኋለች።
በጣም ቀላል ስራ ነው ሰርታችሁ ልበሱ ያው እንደገባችሁ ተስፋ አደርጋለሁ ያ አያችሁት እንትንም እንግዲህ መስዋዕት ያደርጋል ማስመሪያ አይጣልም ያ የተገኘ ፕላስቲክ ነገሮች ሁሉ እንትኖቹ አይጣሉም እስከበታችሁ እቺን እዚህስ ገብታ እኩል አጋችሁ በቃ እኩል አጋችሁ ለዚህ ያው እንደዚህ ስለማቀው እንት ብዬ ያው በዘማለኛውን እዚህ አጋሽ ያው እንደዚህ አጋችሁ ለዚህ ውስጥ እዚች ማለት ነው መሳቡ ደግሞ አንድ ሰንሰለት ያርጋችሁ መሳብ እቺ ደግሞ ጥብቅ ብቻ እንትደረገው ያችሁ ጥብቅ ብቻ ያ ስለዚህ እንደገባችሁ ተስፋ አደርጋለሁ ለሚቀጥለው እስከምንገናኝ ኮሜንታችሁ አይለኝ ሰብስክራይብ አይለኝ ጓደኞቻችሁ አሳዩልኝ አበረታቱኝ ለሚቀጥለው ደግሞ ቆንጆ ስራ ደግሞ ይዤ እመጣለሁ እንዳችኋለሁ ሀገራችሁ ሰላም አማን ባይ ባይ ያው ተረፈ አመሰግናለሁ